እንግዲህ እኔ እንዳልኩ ጥሩ አልኩ ነው ስሜነህ የተናገረው እኔ ቴሌቪዥን እንደኝም ሰላም ስለምፈልግ ነው ቴሌቪዥን እንደኝ ይሄ ማለት ግን ምንም ነገር አላይም ማለት አይደለም ስልኬም ቴሌቪዥን ነው እጄ ላይ ያለው ፕሮግራሞቹን አይቻለሁ ያልወደድኳቸው ፕሮግራሞች በጣም ያዘንኩት እና ከስሜነህ ብዙ ያልጠበቅኩት የነበረው ወይዘሮ አዜብ መስፍን ቃለ ምልልስ እያየሁት እኔ ጓደኛ ነው ግን እንደዚህ የሚጠይቀው ብዬ እውነቴ ነው አሁን ጨዋታ መጣ እውነቴ ነውና ይሄ ግን ስሜነህ ነው እንደዚህ አይነት ስራ የሚሰራው ብዬ በጣም አዘንኩኝ ሊጠይቅ የሚገባው በጣም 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 በርካታ ነገር ነበረው ወይዘሮዋን ስለዚህ ወይዘሮዋን በዛ ደረጃ ለቆ እንደፈለጉ ቴሌቪዥን ላይ እንዲፈነጩ መፍቀዱ በጣም ለማመን አያ ነገር ያለቀ ለማመን ነው የሚያቀተኝና እነት የሚጠየቁት ነገር ጠፍቶ ነው ወይ ተሳቸው ሮከቦት 150 ሺህ ብር ገዙ የተባለ አሁን ባለው መረጃ ሲወጣ ልክ ነው ልክ አይደለም እኮ ሌላ ጉዳይ ነው ግን እንዴት በዛ መንገድ እንዴት ተደፈርን ብያለሁ ስለዚህ በጣም ቀርብ ነው እሱ አልነገርኩትም እንደሱ አልነገርኩትም ምክንያቱም ኦሬዲ አልፏል ተሰርቶት ጨርሷል በጣም ግን ቅራል እና ከሱ ስለማልጠብቅ ሀቀኛ መሆን ነበርበት ምንም ሆነ ምንም ብዬ ስለማስብ እንዳለው ቀድም አለቆቹን ሲጠቃቀስ ያው እንግዲህ ድሮ አለቀው ሊሆን ይችላል አሳቸው አይደለም ግን ምንም ቢሆን ሀቀኛ መሆን ነበርበት ብዬ አስቤ ስለነበረ በጣም ቅርብ እና ተመልሶ ወደ ኋላ ማየት ይቻላል ቃለም እሱን እውነት ስሜነህ ወይ እንደዛ የኦሮሞ ብሔርተኞች ላይ ወገቡን አስሮ እንደዚህ እኮ ነው የሚጠይቀውና ከዝቅኤል ጋቢሳ ጋር የነበረው ቃለም መጠይቅ አይታል እንዴት ኃይለኛ እንደነበረ በቀለ ገርባ እና በቀደም ራሱ እኔ ከቴሌቪዥን ጣቢያ ወጥቻለሁ እና የአብን አመራር ነው አቶ ዩሱፍ መሰለኝ አቶ ዩሱፍን እንዲህ ብሎ ቁጭ ብሎ ለስሙ ሰዓት ነው እንትናችሁ ምልክታችሁ ለስሙ ሰዓት ነው ብሎ ፊቱን እንደዚህ ክስክስ አድርጎ ምንም ሰዓት አላከበርክም ምናምን ብሎ ሲጠይቃቸው እና ሲፈልግ እንደዛ ነው በርግጥ ስራው አንዳንዴ ረዳዋለሁ ሰው የራሱ የሚያልፈበት መንገድ አለው ስሜቱ የሱ እኔ ሴት ስለሆንኩ በኔ ደረጃ ይዋዥቅ አይዋዥቅ አላውቅም እኔ ስሜቴ ራሴ የሚዋዥቅበት የራሴ የሆነ እንትን ይኖረኛል ከዛ አልመጣም ይለኝ ጊዜ ሊኖር ይችላል የራሴ ስሜት ተረብሾ ገብቼ ሊሆን ይችላል ምናምን ግን ሲፈልግ ወገቡን ይዞ የሚጠይቅ ሰውዬ በዛ ደረጃ ያንን አርጓል ሌላው ቀድም ያነሳው እሱም ብዙ ሰው የተመለከተው የዮሐንስ ባለው ቃለ ምልልስ ነውና እሳቸው አንድ ነገር በግልጽ ባይወጣም ግን አንድ ነገር ተናግረው ነበር በአሜሪካ ጉዟቸው ተብሎ ሰምተናል ከላይ ያለው አረፋ ነው እሱ መጠይቅ ነበር ብለዋል ነው እሳቸው ከላይ ማን ነው ከላይ ያለው ዶክተር አብይ አህመድ ናቸው አረፋ ምን እንደማለት ነው እሱን እንደ ተመልካች ለምሳሌ ወደ እኔ ፕሮግራም አልመጣም እሱ ጋር ግን ከመጡ ይሄን መስማት ፈልግ ነበር ልክ እንደ ተመልካች እንደ ስሜነህ ፕሮግራም ተመልካች ማን ነው አረፋው የምን አረፋ ነው ምን ለማልፈልጉ ብለዋል አላሉ ማስረጃ ደግሞ ካለ ከውስጥ የቀዱት ሰዎች አሉ ተብሎ ይለ እሱን በዋጣም ቢሆን አምጥቶ ለኛ ማሰማት ነበርበትና ሁለቱን ፕሮግራሞች ያብን አመራርን አምጥቶ ምን እንዳገናኘው ሰዓት ምልክት ማረግና ሰዓት ማርፈድ ምን እንዳገናኘው እንዴት እሱን ሰሞኑን ሲገርመኝ የነበረው ነው እነሱ ቅር ያሉኝ አለ ሌላው ይዘሪት ፍሪዮት ታምሩን አቀርቦ አሜሪካን ነበርኩኝ እኔና ረፍት ላይ ስለነበርኩኝ አለው ብያለሁ ሁሉንም ባይሳካልኝም የንግዶቹም እንትን ምንድነው ያወራው ከነዚህ ሰዎች ጋር የሚለውን ስለሚያጓጓኝ አለውና እሷን አርቱ አንቺ ያላገባሽ ሴት ትዳር የሌለሽ ሴት ቤተሰብ እንዴት እንደሚመራ ማጣቂ ሴት እንዴት ይሄን ተቋም ትመሪያለሽ የሚል ጥያቄ ከስሜነህ አልጠብቅም ነበር እውነት ለመናገር መደዴ ሰው ሊጠቀው የሚችል የግል ህይወቷ
በየትኛው ሁኔታ ያለፈች እንደሆነ እኛም አናውቀው። ለምን ማግባት እንዳልፈለገች ለምን የውት ውሳኔዋ እንዳልሆነ እና እኛ ደግሞ ካለብን አገራዊ ጣጣ የተነሳ ወይዘሪት ፍሬዎት ይህንን መጠየቅ ነበረባት ወይ? ስሜነህ ደግሞ ሲጠይቀው ሌላ ሰው ያደረገው ችግር አልነበረብኝም እኔ ግን ስሜነህ ሲያደረገው ተበሳጨው። በጣም ተበሳጨው። ምንም አላልኩም፣ ወጥቼም አልጻፍኩም፣ ለሰው አልተናገርኩም። እኔ ምናልባት ወይዘሪት ፍሬዎትን ባገኛት መጠይቃት በተቋሟ ደረጃ ጥሪ አድርገንላት ስላልመጣች ነው እንጂ በተቋሟ ደረጃ እኔ ተቋሟ ለምሳሌ ግለሰቦችን ይሰልላሉ የሚል ለእኔ በጣም ጥያቄ አለብኝ። መጠየቅ ፈልጋለሁ እሷን። ምክንያቱም ይሄ ለውጥ እንደመጣ የዛሬ 4 ዓመት አካባቢ የግንቦት ሰባት ሰዎች በዚህ አገር ላይ ታስረው ነበረ። የምታስታውስ ከሆነ ይሄ ባንዲራ ቀለም መቀባባት ምናምን የተፈጠሩ ግጭቶች ከተማ ውስጥ የመጀመሪያው ግጭቶች ይመስሉኛል። እነዛ ግጭቶች የተወሰኑ የግንቦት ሰባት ንቅናቄ የሚመሩ የነበሩ ከተማ ውስጥ የነበሩ ሰዎች ታሰሩ። ከዛ በፍርድ ቤት ሂደቱ ምንድን ነው ተጠይቀው የነበሩት? እንደዚህ ሽብር ለማነሳሳት ከተማ ውስጥ የድምፅ የስልክ ቅጃቸው አለን የሚል ነው። ስለዚህ ኢትዮ ቴሌኮም ሰዎችን ያለ ፍቃድ ይቀዳሉ ወይ ያለ ፍቃድ ይሰልላሉ ወይ በስለላ ስራ ላይ ተሰማርቷል ወይ የሚለውን እጠይቃት ነበር። እኔ በሆን የግል ህይወቷ ግን የምታልፍበትን መንገድ አናውቅም። በተለያየ ምክንያት ስራዋ ላይ ተደፍታ የምትውል ሴት ከሆነች ወታ በቀላሉ ሻይ እየጠጣች እንትን እያለች ምናምን ታክሲ እየተሳፈረች መኪና እየነዳች እንትን ላትል ትችላለች። ምናልባት ከስራዋ ጋር ያላት ጋብቻ ፈጽማ ሊሆን ይችላል። እኛ ባለን ውስብስብ አገራዊ አሁን ባለንበት ቀውስ ውስጥ ይሄ መጠየቅ ነበረበት ወይ እሷን? እንደገና ደግሞ ለምን ወንዶች አይጠየቁም? ሳያገቡ ወዲያ ወዲህ የሚሉ የሚንገላወዱ ወንዶች ለምን አንተን ብሎ ሀገር መሪ ለምን አይባሉም ብዬ እነዚህ ሶስት ናቸው አይደል ቅሬታዎች፣ ሶስት ቅር ብሎኛል። እሱ ከኦሮሞ ብሔርተኞች ጋር አገናኝቶ ምን ነበር የጠየቀኝ በቀጥታ አሁን ቃል በቃል እሱን ወደ እሱ ከማስታወሴ በፊት እነዚህ መልስ ልስጥ። ከዛ መልስ ውስጥ አገኛለች። ቀደም ሲል ከቤት ለተነሱልህ ጥያቄዎች ምናልባት መልስም ትሰጣለህ። በአንድ ወቅት አንድ ኢንተርቪው ሰጥተህ ነበርና እኔ እንግዶቼን ላቀርብ ስል ከነሱ ጋር ከቀረጻ በፊት ምንም አይነት ግንኙነት አይኖረንም፣ ሻይም የመጠጣት ቡናም የመጠጣት ነገር የለም የሚል ነገር አንስተህ ነበርና እንደው ከወይዘሮ ዋስዘይ መስፍን ጋር ከቀረጻ በፊት እንደው ምሳ ወይ አብራችሁ የበላችሁበት አጋጣሚ ነበር? ብዙዎቻችሁ ናቸው መጠይቁት። በነገራችን ላይ እሱን በደንብ መጨረሻ ላይ አጽንኦት መስጠት ስለምፈልግ ከመጨረሻው ለመነሳት ነው። ከፍሬዎት ጋር በተያያዘ ለማንሳት የፈለግኩትን በቅንነት የተረዱት አይመስለኝም። ደግነቱ ያልተረዱት ሁሉ ትዳር የሌላቸው ናቸው። ትዳር ካላቸው አልገጠመኝም። በተመሳሳይ ቤቲም አሁን የሚንገላወዱ ወንዶች ያለችው ነገር አለ። የሚንገላወዱ ወንዶች ቢገጥሙ ኖሮ እነሱን ጠይቃቸዋለሁ። ስለዚህ ሂሳብ የማወራረድ ስራ ሳይሆን ኖርማል ለመጠየቅ የፈለግኩት እኔ ምንድን ነው ፍሬ ከሴፉ ፋንታውን ጋር ይሁን አንድ ቃለ ምልሷ ላይ እንትን የሚል ሰጥታለች። ምንድን ነው በጣም ይሄ ቪዥኗ ሰራተኞቿ ተደስተው ምናምን ያው እኛ ስንጠይቅ ከንባብ ውጪ ካለን መረጃ ውጪ ደግሞ በተቋማት ውስጥ የሚገኙ ሰራተኞች የስራ ኃላፊዎች ምን አስተያየት አላቸው ስለዛ ሰው የሚል የሚመጣልን አንዳንድ እንትኖችም መሰረት እናደርጋለን። እና ትልልቅ የስራ ኃላፊዎች አሉ ከፍሬ በስተጀርባ አብረው ሲሰሩ ሲተጉ የሚውሉ እና ምን አይነት ልዩነት እኔ ከደረሰኝ እንትን ውስጥ ነው። እና እዛ ያሉ ትልልቅ የስራ ኃላፊዎች ደሞዛቸው ብዙ ነው፣ ግን የልጆች እናት ምናምን ይሆኑ አሉ። እና በጣም ቢዚ ደጅ እያደሩ ጭምር የሚሰሩ ከልጆቻቸው ጋር እንትን የማይሉ ይሄን አንድ ያስኩና ከዚያ ውጭ ደግሞ ትልልቅ እንደዚህ አይነት ተቋማትን የሚሰሩ የሚል ነገር አነሳው። በነገራችን ላይ እኔ ብቻ አይደለሁም፣ ትልልቅ የሆኑ የስራ ኃላፊነቶችን ለምሳሌ ይሄን ያሉኝ ሰዎች፣ በዘመቻ የወጡ ሰዎች ከዚያ በኋላ ክቡር ጠቅላይ ሚኒስትሩ በአዲሱ ምዕራፍ በአዲስ ምርጫው ላይ የእያንዳንዱን ተሿሚ የትዳር ሁኔታ ለምን አነሱ? ምን የማያስፈልግ ከሆነ ለምን ተነሳ? ተነስቷል አይደል? ትዳር እየተባለ ነው አይደል የተገለጸው? እንደውም አንደኛውን ትዳር አሉና ምንድን ነው ያሉት? ልጅ ያለው ነው ብለው የገለጹት አይደል ጠቅላይ ሚኒስትሩ? ፈተው ይሁን ምን አላውቅም። እና ትዳር አንዱ የሹመት መስፈርት ነው። በተለይ ደግሞ እንደ ቴሌን የሚያህል ትልልቅ ተቋማትን የሚመሩ አካላት መስፈርት ሳይሆን ለማስተዋወቅ ነው ጠቅላይ ሚኒስትሩ የተጠቀሙበት። እኔ ለማወቅ እፈልጋለሁ
ቆይ አሁን እዚህ ጋር እንትን ሳይሆን እሳቸው የትዳር ሁኔታ ሚል ጠቅሷል። የትዳር ሁኔታ ከሐላፊነት ጋር እንደሚያዝ ሳይኮሎጂ ምንም አለ ኖርማሊ ነው። ሲግመንድ ፍሮይድን ይዤ የትዳር ሁኔታን ከሐላፊነት ጋር ሌላ ጉዳይ አልነበረኝም ወይም ሴትን ለማራከስ ወዘተ ምናምን በሚባለው ልክ በሚባለው መጠን እኔም ሚስት ስላለኝ እኔም ሴት ልጅ ስላለኝ እኔም እናት ስላለኝ በዚያ መንገድ ነገሩን አላየውምና ከዚያ ውጪ ፍሬን እኔ ብሆን ኖሮ ይሄን ጠይቃት ነበር እሱ አልጠይቃትም የሚለው እኔ ስለሆንኩ ቤቲን ስላልሆንኩኝ እሱን ቢኖረኝም እሱ መረጃ ላልጠይቅ እችላለሁ ምክንያቱም አልጠይቅበት የተለያየ ምክንያት ሊኖረኛል እሱ በዚህ ይታለፍ። የዮሐንስ ቦያለው ጉዳይ አረፋ የተባለው ነገር በነገራችን ላይ እኔ ከመሄዴ ከሄድኩ በኋላ ነው አሜሪካን ሀገር የሄዱትና እሱን አልተመለከ እሱን እንትን ነው ግን ደግሞ አረፋውንም የመጠየቅም ግዴታ የለብኝም ልዘለውም ይችላልው ከዚያም ይቀርሙብኝ ጥያቄዎች አንተ ፈልገው ነው መጠየቀው ወይስ ሰዎች የሚፈልጉት ተቋሚና እኔ ኤዲቶሪያሊ ሰዎች የሚፈልጉትን ብቻ አይደል ተቋሚ እኔ ኤዲቶሪያሊ ፕራዮሪቲ የሚባል ጉዳይ ስለዚህ ሰው የሚወዛገበት ነገር ቢኖር እንኳን እሱን ክሊር እንዲያደርጉ አትፈቅድላቸውም ሰዎች ላረግ ይችላልው ግን እኔ ፕሮግራም ላይ የቀረበው አንቺ እሷውን ካነሳችልኝ ጥያቄ የሚቀርመው የፕራዮሪቲ ጉዳይ አለ አይደል ለምሳሌ ለቤቲ ይሄ አንደኛ ጥያቄ ሊሆን ይችላል እኔ ቦን ኖሮ ቤቲ ያገኘችውን እንግዳ ብዬ እኔ ጋር ቢሆን ኖሮ ይሄንን አረጋዋለሁ ብል ቤቲ ለብቻዋ ሳይሆን የምትወስነው እንደ ኤዲቶሪያል ፖሊሲዋ እንደምናምንዋ አይደለ እንጂ ዞሮ ዞሮማ ህዝብን ተቋምህን ምናምንን አማካይ አድርገህ ነው መሰረው እንጂ የስሜነህ ጉዳይ ብቻ የሚፈነጭበት አይደለምና እንደሱ በሱ መንገድ ቢታይ ማለት አንዳንድ ጊዜ እነ ቤቲ ተቋም ለምሳሌ ኢቭን እኔና ቤቲ እንኳን ብንሆን ለኔ አንደኛ የሆነው ጉዳይ ለቤቲና ለተቋማ መጨረሻ ሊሆን ይችላል ለቤቲ አንደኛው ነው ደግሞ በተመሳሳይ እሱም በዚህ መንገድ ቢወሰድ ግን ዞሮ ዞሮ እንትና ይሄን ያለው የቀደም ተከተል መዛነፍ ስላለው አሜሪካ የሄዱት ልክ እኔ ጠይቄ እንደተመለስኩ እንደውም ወዲያው ነው የሄዱት ኦሬዲ ማለት ነው እሱ ስለሆነ ነው። ከዛ በኋላነት ቅሬ ተሰኘችበት ጉዳይ ያዚብን መጨረሻ መልሳለው የሱፍ ኢብራሂምን በጣም የሚገርም ነው ቀደም ሲል ቤቲ ያለችውና አብዛኞቹ ደግሞ ከዚያ ከምንድነው እሷ እንዲ ወገብን ይዘት ከራከራቸዋል ያለቻቸውን ጨምሮ እስከዛሬ ይገርመኛል ጨምሮ ቤቲም ጨምርናቸው ይሄ ነገር እንዳሳሰባቸው በጣም በተደጋጋሚ የገለጹትና ይሄ አጋጣሚ ለምን ተፈጠረ በጣም ነው የሚገርመኝ የኦሮሞ አክቲቪስቶች ናቸው አንደኛ እንዴት እንደዚህ ይለዋል ብለው ይፋ ያደረጉት እዚህ ለኮነ እዛ እንት ላይና ምክንያታቸውን ሲያቀርቡም ምናሉ ለየሱፍ የተዘጋጀ ወጥመድ ከሰዓት ጋር የተነሳው ጉዳይ ግን አንድ ሎጂክ አለ ለምሳሌ የሱፍ ባረፍ ድኖሮ ያ አይነሳም አሁን ይሄ ጥያቄ ያስፈልግ ነበር አያስፈልግም ነበር የሚለውን ተተን የሱፍ ባረፍ ድኖሮ ያ ጥያቄ አይነሳም ስለዚህ ዋልታ የሱፍ እንደሚያረፍድ አውቆ ነው ወጥመድ ያዘጋጀለት የሚለው መመለስ መቻል አለበት በዚህ ደረጃ ነው ሰው ስሜት ውስጥ ሲገባ ለሚሰጠው አስተያየት እንኳን የሆነ የሉጅ የሱፍ ባረፍድ ኖሮ ነው ያነሳል ይሄን ጥያቄ አላነሳም እኔ ግን ዝም ሳነሳ ስለውነት ለመናገር ጊዜው አሁን ነው ይሄን እንትን ለመጣል ለተተንትኗል ዛ እንትናቸው ላይ ማኒፌስቶቸው ላይ የሰዓትን ዋጋ ሁልጊዜ የመጣውን አጋጣሚ በሰዓቱና በእድላችን የማንጠቀም ከሆነ እንደ ሀገር ምናምን የሚል በደንብ የተተነተነ ነገር አለው እና ያቺን ማርፈዱ ብቻ ሳይሆን እኔን እንትን ያለኝ አንድ ቀንም እንደዚሁ ስላዘለ ማለት በተገናኘንበት ልንገናኝ ቀጠሮ በያዝንበት ወቅት እንደዚህ አይነት ነገሮችን በከንትንም አቋያ ማየት አለበት ከቡኪንግ ለምሳሌ አንተ ይሄን ካሜራ ምናምን እዚህ ለማምጣት ድንገት ዛሬ ቢዛነፍብህ እዚህ ጋር ይሄን ሁሉ ካዘጋጀ በኋላ ነገ ብንልህ ተቋምን ለማሳመን ምትሄደው ምርቀት በራሱ ጭንቅላት ውስጥ በምን ደረጃ እንዲህ አይነት ነገሮችን ኖቲስ ማድረግ እንዳለ ለምሳሌ ሰኞ ተቀጣጥረን ሰኞ ነው ቡክ አርጌና ስቱዲዮ ይዤ ሳበቃ ሰኞ ቀረ በራሱ ባለው መንገድ ተረድቻለሁ አልተመቸውም ከዚያ ደግሞ በማግስቱም እኔ ስለምንድነው ማስበው ለምሳሌ 3 ሰዓት ቀጠርኩት አይደለ እሱ 4 ሰዓት ከእኔ 1 ሰዓት ተኩል ላናግረው ያሰብኩኝ እሱ 4 ሰዓት ሲመጣብኝ 5 ሰዓት ላይ ለዜና ውጣ አባላለሁ ከስቱዲዮ
በሰዓቱ ሊመጣልኝ ካልቻለ እሱን ሁሉ ግምት ውስጥ ከተቼ ስጊዜው አሁን ነው የሚላካል እንዴት በጊዜው አይገኝም የሚል አይነት ጥያቄ ነው ያነሳውት ግን ምልህ ከዚያ በኋላ አሁን ብዙዎች የዛን ጊዜ እንደዚህ እሱን ለማሳጣት ነው ለብልጽግና ነው በዚያ ወጥቶ በዚህ ወርዶ ምናምን ምናምን ተባለ አሁን ግን ብልጽግና ደግሞ ራሱ የሚቆርጥላቸው ድሎችንም ብዙ ስላየውኝ ብዙ አይገርመኝም ጊዜ ብዙ ስለሚያወጣ እንጂ የሱፍ ማለት በጣም ጎበዝ ነው በጣም የሆነ ሊቅ ነው በጣም አስቦ የሚናገር ሰው ነው ልብ ውስጥ ያለውን የሚያቅ ነው በቃ እንደፈለገው አሁን ንብረት ቆጣሪ ያደረጉት እንጂ የዚች ሀገር ኮሙኒኬተር መሆን የሚችል ብቃት ላይ ያለ ሰው ነውና በግሌ አድናቂው ነኝ ማከብረው ሰው ነው ወደ ወይዘሮ አዜብ ስንመጣ ወይዘሮ አዜብ በጣም ለኔ ጀግና የከመላቸው ሰዎች አንዷ ናቸው አሁንም በመሰረታዊነት እናገረውና እኔ የሚገርመኛል ብዙ ሰዎች ከዚ ከዘረፋው ከአሁን እሷ የ150,000 ብር ረከቡት ገስተው ምናምን ጓዳ ጉርጓዳቸውን የማየት ግዴታ የለብኝም ግን በጥቅሉ እዚች ሀገር ላይ ወይዘሮ አዜብ ግዴታ የለብኝም ያለው እኮ ካልሆነ ስራን መልቀቅ የተከማቸ ግዴታ እኮ አለብኝ እኛ አዳማጮች ነው ለነግርሽ ነው አይደል የሙግት ፕሮግራም እንደማዘጋጀት መጠን ግዴታ የለብኝም ብለህ እኮ እዚህ ዘረፍ ልትል ወይ አይደለም ረከቦቱን አይደለም ቆይ እኔ ልመልስ ልጨርስና እንደ ተመልካች ነው በነገራችን ላይ እንጂ እንደ ጠያቂ ሳይሆን እኔ እንደ ተመልካች እሱን ፕሮግራም ልጨርስና እኮ ትመልሽልኛለሽ አሁን ስለረከቦት ምናምን አይደል ግን ወይዘሮ አዜብ እዚህ ሀገር ላይ ስልጣናቸውን ተጠቅመው ብዙ ሀብት ያፈሩ ብዙ ፋብሪካ ያላቸው ብዙ ነገር ያላቸው ዞሮ ዞሮ ረከቦቱ ምንም እዚህ ውስጥ ይጣቀላሉ ወይዘሮ አዜብ ሙሰኛና ዘራፊ ናቸው መዝባሪ ናቸው የሚል አጠቃላይ የተመልካች የምናምን ቤትንም ጭምር የብዙ ሰው ጥያቄ አለ ስላለም አዎ ስለረከቡቱንም ማስረጃ ስለ ኦኬ ስለዚህ እኔ እንግዳይ ቢሆኑ ጉርጓድ ይገባለው ማስረጃ ለማግኘት እሺ ለናገር እኮ ነው አሁን በነገራችን ላይ አታቆራርጭኝና ለናገር አዜብ ጀግንነቷን ነው ምነግረ ይሄ ትበያለሽ ከደሞስ ጭምር ነው በነገራችን ላይ ጠየቅኳት መታየት ስለሚችል ለዚህ ይሄ አለ ብዙ ፋብሪካ አንቺ ነው ምናምን እ ጠየቅኳት አይደል እንኳን ውጭ ሀገር መቀሌም አልሄድኩም እዚ አዲስ አበባ ላይ ቁጭ ብያለሁ ወሬ ለብቻው ምን ያረጋል ስለዚህ አንተ ይሄን ጠየቅ ፖሊስ ያለበት ሀገር ነው ደንነት ያለበት ሀገር ነው የፍትህ ተቋማት ያሉበት ሀገር ነው አዜብ ከመታገኛው ጡረታ ውጪ ቅንጣት ታህል ይሄንን ዘርፋለች ይሄ የሷ ነው የኔ ከሆነ ሄዶ መውሰድ እኔን መጥቶ ማሰር ከዚህ በላይ እኔ መሄድ አይጠበቅብኝም ማለት ይሄን የሚጠበቅበት አካል ወይዘሮ አዜብ ዛሬም አሉ ሳይታሰሩ ሌባ ከሆኑ ሄዶ ማሰር ዘራፊ ከሆኑ መረጃ አለኝ ካሉ ሄዶ ማሰር በግል ግን ጥላቻ አዜብ የነሽ ብሎ መናገር ልክ አይደለም ሴትዮዋ ግን ተገቢው መልስ በተገቢው ቦታና በትክክለኛው መንገድ አርኪ በሆነ መንገድ ነው የመለሰችው ለዚህ በጣም ለኔ ብቃታም ነች ቅር ያለው ሰው ካለ ምንም ማረግ አልችልም እኔ ከነካው ከዘረፍኩ ኢቭን ጡረታ ይካፈላል እንጂ ይባዛል እንዴ ሁሉ የሚል ጭምር ጠይቄላት የተደረገልን ድጎማ ነው በሚል መልሳለች ከዚህ ውጪ መሄድ ስለማልችል መሄድ አልልኩም ስለሆነም በጣም ደግሞ አሁን ቤቲ በገለጸችው ልክ ማለት ነው በጣም ከረካውባቸው እንግዶቼ መካከል አዜብ መስፍን አንዷና ግንባር ቀደማ ነች የኔ መልስ ነው ለሌላው እንደሆነ አላውቅም አንድ የሙግት ፕሮግራም በማስረጃ እንደሚሞግት ጋዜጠኛ ስሜነህ እንደምናቀውም ደግሞ ሲሞግት እንደምናቀውም ያ ፕሮግራም ለኔ የሚዋጥልኝ እሱ የሰራው አይመስለኝም ነው እሱ ግን መብቴ ነው በመፈልገው ጉዳይ ነው መጠይቀው ካለ ምንም ማድረግ አይቻልም እንግዲህ ያው ሌሎች የተሻሉ ሞጋሾች እስኪመጡ እንጠብቃለን እኔ ግን ስሜነህ ስለማቀው ሲፈልግ እንደሚችል እና እንደሚሰራ ስለማቅ ታይቶም ስለሚያቅ ለምሳሌ ቅድም ተጠቀስኩል ከጆርማ ጋ ተቀምጧል አጥብቆ ጠይቋል ከስቄል ገብሳ ጋር ይቻሉ አጥብቆ ጠይቋል ምንልባት ጊዜው ስለረዘመ ሌሎችን ላስተዋወስኩ ይሆናል ግን ስፈልግ ነው መጠየቀው እና በቃ ሌላ ሰው መጠየቅ ይችላል ጀግናይናት ካለ ምንም ማድረግ አይቻል መተው ነው የምችለው እኔ ግን እንደ ቅሬታ በጣም ቅሬታ ያለኝ ፕሮግራም ነው እንደ ተመልካች ቅሬታሽን እቀበላለሁ እሱ
ዛሬ ብቻ አይደለም ሰሞኑንም ከቤቲ ጋር ተገናኝተን ነበርና የኔን መኪና ቆሜ ሁለቱንም ቀን ያንባገንነቴን ተጠቅሜ እሷ ነች የመጣች ምትወስደኝ ወደምንፈልገው ቦታ ስንሄድና መኪናው ውስጥ የማዳመጣቸው ዘፈኖች የጤና አልመሰልኝምና የሆነ ነገር ያለ ይመስለኛል እዚም ጋር ቀደም ሲል እንደመጣሁት የሆነ ፕሮግራሞቿ ላይ የሆነ ለመረታት ቅርብ ሳትሆናት ቀርምና በድንገት የፍቅር ስሜት ተሰምቶኝ እንደሚያውቅ ግን አልክድም ሁለት ጊዜ ያለች ሁለቱም ወጣቶች ነበሩ ምናልባት እንደዚያ ተሰማኝ የሚል ነገር እነዚህን ሰዎችም ተመልካቾች ያቋቸው ደስ ይለኛል ግን አሁን የጤና ላይ ልጅ ወይ የሆነ ከባድ እንትኑ ሳትሆናት ቀርም ማለት እድሉንም አትሰጠኝም እኔ ወደምፈልገው ሙዚቃ እና በጣም ይሄ የተያዘ ሰው የሚያዳምጣቸው ዘፈኖች ይሉ እንደሱ አይነት ነገር ተመልክቻለሁና እንደ ጓደኛ ለኔም ብትነግሪኝ እዚህም ላይ ያሉትን ሰዎች ብትነግሪኝ ባክሽ እ ለሌላ ጥያቄ ነበር ያሰብኩት ታቃል ምንድነው ማውቀ ፈደከው ምንድነው ምን አይተ የጤና ነው ወይ እነዚህ ዘፈኖች እየነገሩኝ እ ትኩሳት አለብኝ ብያለሁ አመኝ ነበር ትኩሳት ያው ያተኩሰኛ እሱ ነው አይደል እንደሱ ነገር ተይዘሻል እንግዲህ ተይዘሻል አለርጂ ሳይሆን የምሬን ነው ያነሳሁት በነገራችን ላይ በጣም በቃ የምትሰማው ሙዚቃ የሆነ የመረታት ተረታለች ወይ በቃ በግልጽ ለተመልካቾች ተረትቻለሁ ወይ ስለዚህ ምናልባት ወደዛ እየገፋሽ ነው ወይ ነው ፍቅር እንዴት አይነት ምንድነው ለመረታት ቅርቡን ሁለት አይ በተደጋጋሚ እኔ ሌላ ምናምን ያገር ፍቅር ምናምን የሚባል ነገር አይደለም እየሰማች ያለችውና እንደሱ አይነት ውስጥ ነች ደሞም ሲያት እንደሱ ትመስላለች እንትንጭ የሚያረጋት ምናምን እንደሱ የሆነችብኝ ነው የመጣችውና ማለት እንደብቃለህ ያው እኔ ሙዚቃ በጣም ነው የምወደው በነገራችን ላይ የፍቅር ግንኙነት ውስጥ ባልሆንም እንኳን በቃ የድሮ ሙዚቃዎች ሞድበት ምክንያት ለፍቅር ያላቸው ቫልዩና በጣም ከፍ ያለ እንደዚህ ትውልድ አይደሉ ሜ ትውልድ ፍቅር ኮሲዘ ይስቅባል ያሹፍባል አ ምናምን ፍቅር ያዘንት ያለሽ እንዴ ፍቅር ያዘንት ያለ እንዴ ምናምን ብሎ እንደሆነ በቃ ስተት እንደሰራህ ነገር ቀይ መብራት ጥሰ እንደሄድክ ነገር ሰው እንደሰደፍክ ነገር ነው የሚቆጠረው ፍቅር ሲዘባ ገጥሞኛል ብዙ ሰው በጣም እኮ የሆነ ሰው ወደድኩ ምናምን ስትል ድንግጥ ብሎ ነው የሚያየና እኔ ደግሞ ከሃይ ስኩልም ጀምሬ ሙኝናት ብላ ትወዳለች ፍቅር ይዛታል ነው እኔ የምባለው እና እኔ አፍቃሪ ነኝ እውነት ለምናገር የፍቅር ስሜቱንም በጣም የሚያቃጥለውን የሚያተኩሰውን በጣም የምወደው እና እሱ ይሄ ልብ ምስቅል የሚለውን ነገር በቃ እንዴት አርጌ ልንገለጽላው እንደገና ሌላ ሙዚቃ ቢመጣል እንጂ በቃ ስታየው የምትወደውን ሰው የሚሰማ ስሜት ስታስበው የሚሰማ ስሜት አይኖቹን ስታይ እጆቹን ስትይዝ ምናምን ያለው ስሜት በጣም አክባሪ ነኝ በጣም አፍቃሪ ነኝ በየሜዳው በየወሩ በየቀኑ ፍቅር የሚመጣል ክስተት ነው በሆነ ሁኔታ ውስጥ ብታድግም ብታቅም ብታነብም ከተለቅ ሰው ጋር ብትውልም እድሜ ቢጨምርም ይሄ የፍቅር ትኩሳት በድንገት እንደ በጋ ዝናብ ሊመጣ ይችላል በሰው ህይወት ውስጥ ሲመጣ በደስታ ነው የምቀበለው በጣም በጸጋ አቀበለዋለሁ በደስታ አቀበለዋለሁ ኢንጆይ አደርጋለሁ ካስለቀሰኝ ስቅ ብዬ ነው ማለቅሰው ተደብቄ ነው እንጂ ሰው ሲያለቅስ እንዳልቅስ እንዲያኝ አልፈልግም እንጂ ግጥም አድርጌ ነው ማለቅሰው ፍቅር ይዘኛል ግን የዚያው ነው የሰሞኑ ሁኔታም ነው ማለት ነው አይደል? አሁን ስንመጣ ያለሽበት ሁኔታ እንደሱ ነው። አዎ ነው ያፈቅራለሁ። አፈቅራለሁ ቻው። እንዴን ትርጉሙ እንደሱ ነው ተመለሶልኛል። በጣም አድርጌ አመሰግናለሁ እንግዲህ ደስ የሚል ቆይታን እያደረግን እንገኛለን የትንሳኤን በዓል ምክንያት በማድረግ ከኮስተር ካለ ጉዳይ ጋር ምናቃቸው ዛሬ ግን ለቀቅ ብሎ ከበስተጀርባ ስላለው
የግል ህይወታቸው ምን ይመስላል የሚለውን ነገር ያነሳሳል። ደስ የሚል ቆይታ ያደረግን ነው። የመጨረሻ ጥያቄ እንደመውጫ ላድርግና ፕሮግራማችንን ጨርሳለን ማለት ነው። ባንድ ወቅት ካንድ ፕሮግራም ጋር በነበረሽ ቆይታ እንደው በአሁኑ ሰዓት የሞት መዳኒት ነው እንኳን ብባል ሙዝን መመገብ አይመስለኝም ያልሽበትን ሁኔታ እናስታውሳለንና ሰሞኑን ደግሞ ጠቅላይ ሚኒስትሩ ሙዝ በዳቦ እንደ የተለወጠ ነገር አለ? ምን ይሁን ታይኛለሽ? እኔ አላነሳው እሱን ታይቂ ናለሽ። ያው ከምሰሽዋል መሰለኝ የለም ከዛ በኋላ እኔ ባቋሜ ነው መቀጠለው። እኔ እንደውም ምናልኩ እሱ ቪዲዮ ደጋግሞ ሰው ላከልኝ ስሜን ተስተውሳለ ጻፍኩኝና በጣም ብዙ ሰው ደጋግሞ ደኔ ይልካል ሙዝ በልተን ዳቦ ካለን ሚል እና ሙዝ ካለን በልተን ያው ወደ ስራችን መሄድ እንችላለን መሮጥ እንችላለን እንጀራና ወጥ ግዴታ አይደለም የሚለው ነው። እንደ መሪ ያሳዝኑኛል እሳቸው የሀገሪቱ የገባችበት የኢኮኖሚ ጫና ለማስተማር ነው የሞከሩት። በቅንነት ነው በዚህ ደረጃ መሳቂያ መሳለቅ ምናምን የሚገባን አይመስለኝም። ምክንያቱም ይሄ ህዝብ ጦርነቱን በልበለው ሲል ነበረ። በዚህ በወንድማማች ጦርነት ማዕከል ላይ በለው ፍለጠው ቁረጠው ምናምን ሲል ነበር። ስለዚህ ኢኮኖሚው ሊያሽቆለቁል እንደሚችል እኮ መገመት ያስፈልጋል። ከዛ ደግሞ ኖሞር ደግሞ የሚል እንቅስቃሴ ደግሞ ነበረ። እሱም በስፋት ሲኬድበት የነበረ እኛ ፈረንጅ ከዚህ በኋላ የፈረንጅ ጡጫ አንፈልግም፣ ዞር በሉ ከዚህ፣ ከፈልጋችሁ ኤምባሲያችሁን ዘግታችሁ ልቅ በሉ ምናምን ሲባል ነበረ። እና የኑሮም ሁኔታ ሲያሽቆለቁል እሱን ያው እንዴት ደግሞ ሙዝ ብሉ ተባልን ብሎ ወይ ጦርነቱን አለመደገፍ ነው፣ እርቁን መውደድ እና ሰላም መውደድ ነው። ያ ዘፋኝ ሲመሰገንም ሲወቀጥም የነበረበት ጊዜ ነበረ። በሁለት ተከፍሎ እኔ እንደውም ስስቅ ነበረ። ታስታውሳለህ ስሜነህ? እሱ ነው ይሄ ስለ ወንድማማችነት ዘፈን የዘፈነው ሰው የጦር ግንባር ቀስቀሳ እንዲያደርግ በሚጠበቅበት ሰዓት ላይ እሱ ምንድን ነው ጦርነት ምናምን ብሎ ለሁለት ተከፈለ። ወይ እርቁን መቀበል ነው ወይ ደግሞ ሁሉንም ወዲያው ሊሆን አይችልም። ጦርነቱንም ፈልገ ማሸነፍን ፈልገ ከዛ ኢኮኖሚው ሲደቅና ዱቄት ሲሆን ደግሞ እንዴት አንድ መሪ ሙዝ ብሉ ይለናል ብሎ እንደዚህ መቆጣት የሚያሳዝን ነው። ለነገሩ ግን እኔ እንደጠየከኝ እኔ እሳቸው ቢሉም በህግ ቢጸድቅም ግዴታ ቢሆንም እኔ አልበላም። አንደኛ እሱ ነው። ሁለተኛ በጣም በጥረት በልፋት የራሴን የኑሮ ሁኔታ ከቀን ወደ ቀን እያሻሻልኩ ሴት ስለሆንኩኝ በችግርና በስቃይ ወቅት የነበረውን ነገር እንዳይደገም ህይወቴ ላይ እንዳይመጣ እየታገድኩ እየተፋለምኩና ከዛም ወደ ወጋጋን እየወጣው ያለው ሴት ስለሆንኩኝ ተመልሼ የማልወደው ነገር ቢደባላችም እኔ ምሳቸው ቢሉም በህግ ቢጸድቅም አልበላም። እኔ የምለው ከሙዝ ጋር እኔ አሁን እኔ ሰውም አንዳንድ ጊዜ የቤቲ ላይ አስተያየት ሲሰጥ እኔ እሷም አሁን ከሙዝ ጋር እያይዛ ስትናገረው በጣም ነው የገረመኝ። እኔ የተረዳሁበትን መንገድ ልንገረ። በቃ ሰው እንደመሆኑ መጠን ከፍ ዝቅ ማለት አለ፣ ከፍ ዝቅ ማለት አለ። ስለዚህ ዝቅ ያለችበትን ወቅት ለማስታወስ አብነት ሆኖ ወይም ሲምቦል እኔ እንደ ሲምቦል ነው ያየሁት ሙዝን እንጂ ቀጥታ ተልጦ የሚበላ ሙዝ አድርጌ አልወሰድኩትም ነበረ። ከተሳሳት እታረማለሁ። ግን የተረዳኋት አሁን ግን ራሷን አሸንፋለች። ያ አስቸጋሪ ዘመን ተመልሶ ሊመጣ የማይችልበትና እሱን መመከትም እንዳይመጣ እዛው በሩቁ የመመለስ አቅም ብቃትና ደረጃ ላይ መድረሷን ለማረጋገጥ የተናገረችው ነው የመሰለኝ። እንደውም ሰው ለምንድን ነው ከሙዝ ጋር እኔ ሙዝን እንደ ሲምቦል ነው የምታየው? ገብቷል። ለምሳሌ ዝም ብለህ አንድ ሰፈር ውስጥ እንደዚህ የሆነ በጉርምስና ወቅት ሰፈር ውስጥ ጠጅ፣ አረቄ፣ ምናምን ጠላ የሚጠጡ ልጆች ከዚያ በኋላ የሆነ ደረጃ ላይ ሲደርሱና የሆነ አንዳንድ ጊዜ እኮ ስላልወደድከው ብቻ አይደለም ከአዋዋልም አኳያ በእንደዚህ ነገር ሲሆኑ ያንን ነገር መጥቀሳቸው የሆነ አስቸጋሪውን ዘመን ለማመላከት ከዚያ አስቸጋሪ ዘመን ግን በእውቀትም በኢኮኖሚም በእምነት ኃይልም በምናምን ወጥቻለሁ ላልመለስበት ደግሞ
ገንዘቤም አቅሜም ዕውቀቴም ኢየሱስም አሉልኝ ነው እኔ ተረዳሁት ከሷ ከሙዝ ደሞዝ ታረግብኛው ግራለኝ አይ እንደ ስለጠየቀኝ ነው ከተታቀል በቃል እሱ ያልኩትን ስለተናገረ ነው እንጂ እኔማ እንደሱ ነው ማታሰብ ያለበት አው ፋለም ይቻላል ከእንደዚህ አይነት ኑሮ ውስጥ ወጥቶ አንድ አንደጋጋሪ ፕሮግራም መፍጠር ይቻላል ከዛ በኋላ የራስን ኢኮኖሚ ማዳበር ይቻላል ምን ነው ለማስተማር ነበር እንደዚህ እኔ ልክ ነኝ አይደል የተረዳሁበት ግን መሳለቂያ ካረጉት ደግሞ እኔ ምን አገባኝ እኔ ማለት እኔ ኩዛ ውስጥ የለውም ብፈልግ ማልገኘው ታሪክን የተናገርኩበት ቦታ ላይ አይደለም ሌላ አርከን ረግጬ ነው ያለሁት እኔና እዛ ላይ መሳቅ የሚፈልግ ሰው ድንጋይ ላይ ቁጭ ብሎ መሳቅ የሚፈልግ ዋይፋይ እየተጠቀመ መሳቅ የሚፈልግ እኔን በዛ ለመስደም የሚፈልግ ጉዳይም አይደለም ምክንያቱም አሁን ሲፈልጉኝ አለ ወይ እዛ ቦታ ላይ እውነት አለ ወይ የለውም መማር የሚፈልግ ሰው ከኔ ከህይወት ዛታች ከወረድኩበት ወለል ላይ መነሳት የቻልኩ ሰው ነኝ ተስፋ አለ ብዬ ለመናገር ፈልጌ ነበር እኔ ማሾፊያ ካርጉት ሲሳለቁ መኖር ይችላል እኔ ብዙም አሳሳለሁ እኔ እንደሱ ስለገባኝ እኔ ግን የተናገርኩ አንተ ቃል በቃል ስለጠቀስ ስለነገርከኝ እኔ ወደ ዘመንሽን በደም ግን አላማው ግን የነበረው መውጣት የሚቻልበትን በተለይ ለሴቶች ገላን እንዳይሸጡ በጣም ያንን ላንድራት ተብሎ ላንድ ጥሩራት ተብሎ ህይወት እንዳይረክስ ማይፈልጉበት የተወሳሰበ ነገር ውስጥ እንዳይገቡ ለማስተማር ሰውነት ለገበያ ይቀርብ ያልፋል ሚለውን ለመናገር ለልጆች ተስፋ እንዲያርጉ ለመናገር ነው ማሳቂያ ካርጉት በየነሱ ጭንቅላት ነው እዛ ሰፈር ውስጥ ስለሌለው ብዙም ያሳስበኝ አይደል በጣም ጥሩ ተመልሶልኛል እንግዲህ ወደ ማጠቃለያው እየመጣን ነው እንግዲህ የትንሳኤ በዓል የምስጋና የፍቅር በዓል ነውና እንደው ስሜነህ ድምጽ እንደምትሞክር ሰምቻለሁና እንደው ይሄንን በዓል እንደው መታመሰግንበት አጋጣሚ ደቆን ስላለ ሱልድ ሞክር ቤት የማይቀርብሽም ወዳንቺ መጣለሁ ያው ትንሳኤ ስለሆነ ነው ይሄም እንግዲህ ለተመልካቾች መግለጽ መፈልገው ቀደም ሲል አንድ ጥያቄ አንስተልኝ ከዚህ ከገጠመኞች ከሚለንተን በቤታችን የሚቀር ነው ባልኩልክ ይሄ ግን አመት ባል ስለሆነ ይረዱኛል በሚል እንጂ አንድ ጊዜ በእንደዚህ አይነት ሚዲያ ላይ እንትናችንን ምናምን የሚልም ፍረጃ ስላለ አመት ባል ስለሆነ ዝም ብሎ ለማለት እንደው ኖሬበት እንደሆነ ለማስተዋወስ ወተንስ እግዚአብሔር ከ ያው ከጊዜ በኋላ ያልኩት ነው ያደምጽ ምናምን ዝም ብሎ ድንገት የመጣ ነው የትንሳኤ መስባክ ነው እግዚአብሔር ከንቅልፍ እንደሚነቃ ተነሳ የወይን ስካር እንደተወው ኃያልም ሰው ጠላቱን በኋላው ገደለ የሚል የትንሳኤ ዕለት ለሊት የሚሰበክ መስባክ ነውና ያኔ በመረዋ ድምጻችን ይሄን መስባክ በደንብ እንል ነበር ያምራል ያምር ምን ተተቁ ነገር ነው በጣም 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 ለቲያንቹ ያው እኔ እሱን ያክል ወረብ ምናምን እንደዚህ ድምጽ መቼም አይረግ መጽሐፍ ቅዱስ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላልና ድምጽ አስፈልግም እግዚአብሔርን ለማመስገን ክብራችን ነው እግዚአብሔርን ማመስገን ባገኘ ነው በህይወት አጋጣሚ በተለይ እንደኔ አይነት ሰው እኔ የእግዚአብሔር ባልሆን ሟች ነበርኩ ልጠፋ የምችልበት ለሞት የምችልበት ማለት አጋጣሚ የነበረኝ ሰው ነኝና በእግዚአብሔር በመወደዴ በጣም ደስ የሚለኝ የእግዚአብሔር በመሆኔ በጣም ሐሴት ማረግ ያልተፈረደብኝ ክርስቶስ ከ
ሺ አመታት በፊት ደፋ ቀና ያለልኝ ስለ ኃጢአቴ በመስቀል ላይ የዋለ በግፍ የተገደደ ወደ መቃብር የወረደ ወደ ሲኦል ወርዶ ምርኮን የማረከ ከዛም ደግሞ በትንሳኤ ጉልበት የተነሳ ዳግም የሚመጣ ተስፋችን ነው ኢየሱስ ክርስቶስና ስለሷስ በጣም ደስ ይለኛል። በጣም ነው ደስ የሚለኝ ያው ወረብና ቅዳሴ ነው ያቸው ሴቶች በዛም ይሳተፉ አይመስለኝም። ግን እኔ ከልጅነቴም ጀምሮ እንዳልኩ የኢየሱስ ክርስቶስ ወዳጅ ነበርኩ። በጣም ነበር የምወደው ጌታ ኢየሱስና ስግደት ላይ ምናምን ብዙ አልሳተፍም። ቤተክርስቲያን አልፎ አልፎ ይላለው ግን ይርበኛል እና ስለቶሎ ስለሚርበኛ ብዙ ሰዓትም ቆምና ማስቀደስ አልችልም ነበር። ከልጅነቴም ጀምሮ መስማው መዝሙርና አሁንም ድረስ መስማው እንባይንም የሚያስመጣብኝ በልጅነቴ በተለይ ተደብቄ ማልቅስበት የነበረው ቅዳሜ ጧት በር ተንኳክቶ ኢየሱስ ክርስቶስ ተነስተዋል ሚል ቄሶች ቄጠማ ቀደም ያለውን ነገር ሲሰጡ ሚስማኝ የነበረው ስሜት በጣም በጣም ከባድ ነበር። በመቃብር ያልቀረ ጌታ ነው ያለንና ተመልሶ እንደሚመጣ ተስፋ እናደርጋለን። በጣም ነው ሐሴት ማረገው ስለ ፋሲካ ሳስብ ልጅነቴን ሳስብ በቃ ሁልጊዜ አርብ ሞቶ ቅዳሜ ጧት ላይ ተንኳክቶ ያንን እስከሚሰጡንና ደቤ እስከሚዘል ነበር መጠብቀው። ትልቁ ተስፋችንም ለመናው ክርስቲያኖች በምድር ላይ ያለ ነው በዶክትሪን እንደያይን እንችላለን። ትልቁ ተስፋችን ግን ኢየሱስ ክርስቶስ ይመጣል ዳግም ይመጣል የሚለው ነው። አዳምንም ፈቶታል እና መዝሙር ነበር መዘምረው መዝሙር የኦርቶዶክስ ቤተክርስቲያን መዝሙር ነው። ልበለው በደምጼ ድምጽ እኔ ያው ድምጽ አይደለም ግን ቅድም እንዳልኩት እግዚአብሔርን ለማመስገን ድምጻዊ መሆን አይጠበቅብኝም እና ያን ነገር ሲሰጡ ክርስቶስ ተንሳ ሙታን ባህር ያለው ስልጣን ምናምን ነው ያለው ላስታውስሽ ይሄን ገዝ ነው ጎበዝ አንተ እና መዝሙሩን ልበለው እስቲ ከቻልኩ ታግዘኛለህ ካልሆነ እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል ኢየሱስ ተነለለሊ ሞትን ድል ነስቷል ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል ግርግርታ ለዚህ ይገባል የሞት ኃይል ተወርዷል ዛሬ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። ይሄን ነበር ቃለ ሕይወት ያሰማልን ነው የሚባለው። ተመልካቾቻችን እየተከታተላችሁ ያላችሁት በአሃዱ ቴሌቪዥን ልዩ የፋሲካ በዓል ፕሮግራማችን ነው። ከውቅ የሚዲያ ሰዎቻችን ጋር ኮስተር ጠንከር ባለ ከዚህ በፊት በመናቃቸው ዛሬ ደግሞ ከዛ ኮስታራ ማናታቸው በስተጀርባ ያለውን ገለጥ አድርገን ለመጫወት ሞክረናል። እንደወደዳችሁትም ተስፋ እናደርጋለን። እንደው በመጨረሻ ለሀገራችሁም ለሕዝባችሁም መልካም ምኞታችሁም በመመኘት ፕሮግራማችን እናጠናቅቃለን ማለት ነው። እድሉን ልስጥ። እንግዲህ አገሪቱ በተለያየ ሁኔታ ውስጥ እያለፈች ነው ያለችው። እንደ ሰው ይሰማኛል። አንድ ሀገር ነው ያለን፣ ሌላ ሀገር መሄጃም የለንም። በተለያየ ሁኔታ ብኛ እዚህ በተቀመጥንበት ሁኔታ ሰዎች በተለያየ ቦታ ላይ እየሞቱ እየተፈናቀሉ ነው ያሉት እና አማኞች ስለሆን ክርስቲያኖች ስለሆን ተስፋ ለማድረግ እንደዚህ ለብሰን መጣን እንጂ ወገኖቻችን በተለያየ አጣብቂኝ ውስጥ እያለፉ ነው እና የምመኘው እንዳማኝም ምናልባት ከቴሌቪዥን ፕሮግራማችን ሁለታችንም አጥብቆ ጠያቂዎች እንሆን እንችላለን። ነገር ግን ስሜት አለን እና እግዚአብሔር ሰላም እንዲሰጠን
መግባባት እንዲሰጠን የቀይድና የአቤል ጸብ መጻፍ ቅዱስ ውስጥ የወንድማማች ጸብ በጣም በጣም የከረረ ነው። ለዛም ነው ያዕቆብ ከወንድሙ ጋር ተጣልቶ እረኛ እስከሚሆን ድረስ ብኩርናውን ከወሰደበት በኋላ አጥፍቶም ቢሆን ጥፋትም ቢሆን ግን የወንድማማች ቤተሰብ ጸብ በጣም ከባድ ስለሆነ ተሰዶ የኖረው። ከዛ በኋላ ደግሞ ወንድሙን እንደገና አማላጅ ልኮ ወደ ኢሳው ለመታረቅ እንደዛው ተለያይተው እንዳይቀሩ ለመታረቅ እሱ ስለተሸነፈ ነው። ኢሳው ያው ኃይለኛ ነው፣ ጦረኛ ነው በባህሪው። ይሄኛው ግን ተሸንፎ ተለሳልሶ አማላጅ ልኮ ከብቶች ልኮ ሽማግሌ ልኮ እርቅ አደረጉ እና የወንድማማች ጸብ ቀላል አይደለም። መጽሐፍ ቅዱስ ውስጥም ሲሆን እግዚአብሔር ይሄን እንዲያረግበው እመኛለሁ። እግዚአብሔር ሰላም እንዲሰጠን በጋራ የምንኖርበት በጋራ የምንገነባትን አገር በጋራ እኔም እሱም አንተም ሌሎቻችንም ተጠቃሚ የምንሆንበትን እና በሀገራችን በሰላም ውለን የምንመለስበትን ሰላም እግዚአብሔር እንዲሰጠን እመኛለሁ። ሆነስትሊ እሺ። እኔም ያው በተመሳሳይ ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ ላለው። እንግዲህ ትንሳኤ አሁን ቤቲ እንዳለችው ትርጉሙ ብዙ ነው። በዚያ ትርጉም አግባብ ነገሮችን ማየት፣ መተሳሰብ፣ መረዳዳት ለሁላችንም ከሁላችንም የሚጠበቅና በእለቱ ስለ ሀገራችን ሰላም በተለይ ከስነ ስቅለት ጋር በስቅለቱ ቀን ከሚካሄደው ጀምሮ እለቱን ሙሉ ወገኖቻችንን በማሰብ የተፈናቀሉ የሚረዱ አካላትን በማሰብ እነሱም በየቦታው ላይ ምን ያህል በችግር ውስጥ እየሆኑ መሆኑን አስቦ መራመድ ወይም ደግሞ በዓሉን ስናከብር በዚያ መንገድ እንዲሆን ለማሳሰብ እና እኛም እኔም እሷም እንደ አቅማችንም የየራሳችን ተሳትፎ አድርገን የምንውልበት የተባረከ ቀን እንዲሆን እመኛለሁ። በተለይ ቀደም ሲል እንደተጠቀሰው በዚህ አጋጣሚ ቤቲንም ወይ እንግዲህ እንጋብዛታለሁ ካልሆነ በስተቀር እኔ በአካባቢ ላይ በጣም ሰብሰብ ብለን የምንውልበት ኢየሩሳሌም በየቻ ትባላለች። ብዙዎቻችንን የዛ ዕለት የምታሰባስበን እሷ ነች፣ ወይም ደግሞ የጓደኛ አባይ ታደሰ ባለቤት ነች። ከሰዓት በኋላ እዛ ነው የምናሳልፈውና በእንደዚህ አይነት መልክ ላይ ሰፊ ተሳትፎ ያለው ኃይል ነው እዛ ቤት ላይ የሚሰበሰበው። በየሚናችን በየፊናችን አሁን ቤቲ ስታነሳ በነበረው ኢሹ ላይ በተለያየ መልኩ ድጋፋችንን አስተዋጽኦአችንን በብዙ መልኩ በሚገለጽ ደረጃ የሚያበረክቱ ሰዎች የሚሰበሰቡበት ቤት ስለሆነ በዚሁ አጋጣሚ ያን ቤተሰብ እዚያ የምንገኝ አካሎችን ሁሉ ከኔ ጋር ይህን ፕሮግራም ስንመለከት እንኳን አደረሳችሁ ማለት ፈልጋለሁ። ከዚያ ውጪ ግን አሁንም በጣም አጽንኦት ሰጥቼ የማስበው ቅድም ቤት የጠቀሰቻቸው ይሄ ከምናምን አሁን በጣም እቺ ነገር እያመሰ ያለው አካል አጫፋሪው ነው እኔ የሚመስለኝ፣ በየማህበራዊ ሚዲያው በለው በየዩቲዩብ ላይ በለው በተለያየ መልኩ። ስለዚህ ወጣቶቻችን ትንሽ ፊደል የቆጠርን ሰዎች ቢያንስ በቃ ስንደግፍም ስንቃወምም በምክንያት ይሁን በምክንያት ምክንያታዊነት እቺን ሀገር ያጠፋል ያድናታል። አሁን ስሜት እየነዳን የምንገኝ ኃይሎች፣ ገንዘብ እየነዳን የምንገኝ ኃይሎች፣ ዘረኝነት እየነዳን የምንገኝ ኃይሎች ግን ነገ ጦሱ ዳፋው ለሁላችንም ነው፣ ተያይዘን ነው የሚጨርሰንና ምንም ማለት አይደለም። ሁሉም መምራት አይችልም። የሚመራን አካል እግዚአብሔር ነው የሚመርጠው። የተመረጠ አካል አለ። ሁሉ በሂደቱ በስርዓቱ ይቀጥላል። ያ የተመረጠውንም ይሁን ያልተመረጠውን ስንደግፈውም ስንደግፍም ስንቃወምም በምክንያት ከሆነ ግን ምንም ይሄ ሁሉ መስዋዕትነት ሳይከፈል የሚሆነው ይሆናልና ወደፊትም የምመኘው ባካችሁ የምለው እናውቃለን የምንለውም አናውቅም የምንለውም በቃ መደገፍን የማንም መረማመጃ መሆንን የማንም መሳፈሪያና መጋለቢያ ከመሆን ራሳችንን ቆጥበን ፕሊዝ ይህ ትንሳኤ ምክንያታዊ ማህበረሰብ የሚፈጠርበትን እድል የሚፈጥርልን በትንሳኤው ይህንን የሚያደርግልን እንዲሆን እመኛለሁ። አመሰግናለሁ። በጣም እናመሰግናለን እንግዶቻችን፣ አክብራችሁን ስለመጣችሁ ትንሳኤን ከኛ ጋር በእንዲህ ባለ መልኩ ከኛ ጋር ስላሳለፋችሁም እጅግ አድርገን እናመሰግናለን። ተመልካቾች ቤት ያፈራውን እየቀማመሳችሁ ከእኛም ጨዋታ ጋር አብራችሁ እንድታሳልፉ እንጋብዛችኋለን። ደግ ደጉን የምንሰማበት የተባረከ ጊዜም እንዲሆን እንመኛለን።
እንግዶቼ ከልብ አመሰግናለሁ በድጋሜ ቤተልሄም ታፈሰ ቀደም ሲል በኤልቲቪ ኤልቲቪ ሾው በተሰኘ ፕሮግራም እናቃታለን ስሜነህ ባይፈርስ በዋልታ ቴሌቪዥን ነጻ ሐሳብ የተሰኘ የሞጋሽ ፕሮግራም አዘጋጆች ናቸው ቤተልሄም ከዚህ ቀደም እኔና የኤልቲቪ ሚስጥሮች የሚል መጽሐፍ ለንባብ አብቅታለች አዲስ መጽሐፍ ይዤ መጣለሁ ብላለች እንደው እሱ መጽሐፍ መጥቶ ድጋሜ እንገናኛለን ብዬ አስባለሁኝ በያላችሁበት መልካም ጊዜ እንመኛለን እኛም ይቀርበልን ጠጃለን መሳችን እየበላን ይሄንን ያጣጣመን ባላሳልፋለ መልካም ጊዜ በያላችሁበት እናመሰግናለን ቴንክ ዩ